ሰላም ውድ እንደ አፍታ ሚዲያ ተከታታዮቻችን ቭላዲሚር ፑቲን በአንድ ድንጋይ ሁለት ወፍ ማውረዱን ተያይዘውታል አሜሪካ ደረቷን ገልብጣ የምትወራለትና የምትጀነንለት አደገኛ ቅጥረኛ ወታደሯ። በሩሲያ ጦር እምሽክ መደረጉን ሰምታ ቴስት ለቀው ጠፍቷታል። አንድ ነጩ አነጭ ቤተ ዛሬ በጥቁር ቤተ ተቀይሯል ብለዋል ፑቲን አንድ የኢትዮጵያ ጠላት ቸግሮት እጁ ላይ ነበር ያዷ ልጆችን አስከፍተሃል በቅርሚያ የምትናዘዘውና የምትተፈውም ግዛት አለ አስብለውት ለኢትዮጵያ በሯ ድረስ አክለፍልፈው አምጥቷል በሚልም የኢትዮጵያን በጎ ሲሰሞ የሚያንገሸግሻቸውና ሰውነታቸውን የሚወራቸው ጠላቶቿ ከያግጣቸው እውታቸውንም አቅልጠውታል ነገርየው ሲታይ ግን ፑቲን የዝሆን ጆሮን የሰጧቸው ሰሚም አጥተዋል አሜሪካ ከፈረንጆቹ ሚሊዮን አንስታ ለክፉ ቀን በሚል ከሚሊየን ተሻግራ በቢሊዮን የሚቆጠር የቤንጃሚን ዶላሯን የከሰከሰችባቸው ቅጥረኛ ወታደሮቿ የራሺያ ጦር በ27 ቀናት ውስጥ እምሽክ ማድረጉንም የሩሲያ ጦር አሳውቋል ዛሬ የቅጥረኛ ወታደሩ ተነቅነቅ ዋሽንግተንን ከሞስኮ ከዩክሬን ተሻግሮ የኛ ጎረቤት ሀገር ሱዳን ድረስ አንገት ለአንገት ተናንቀውበቱ ለዋል የመስከረም 11 ጥቃት የፈጸመውን የቢላደን መደበቂያ በሚል በአሜሪካ ዱል ላይ ተቀጠቀጠችው ሱዳን የምን ቅጥረኛ ነው ቀጣፊ ስትል የአሜሪካን ክስ ሙሉ በሙሉ ውድቅ አድርጋለች በዛሬ ለት ቪላድሚር ም ዶሮን ሲያታልሏት በመጫኛ ጫኗት ሲሎ ዩክሬንን አይዞሽ አነካሽን ባሉበት ሰሞን ላይ ሞስኮ የገቡት አሜሪካ ጠሉ የሱዳኑ ጀነራል ለኢትዮጵያ ስጋት የማትሆን ሱዳንን ለመመስረት ለፑቲን ቃል ገብተው ፑቲንም በምላሾ ከጉም ሰንጣቂ ጊዜቶች እስከ ብረት ለበስ ታንክ አስታጥቀው ሰላም ግባ የኢትዮጵያ ወዳጅ ብለው ሸኝተዋል በሚል ከቀናት በፊት የተሰማው ጥብቅ መረጃ እነሆ የአሜሪካው አነፍናፊው ሲይኤ ጅብ ከሄደ ውሻጮ ሆ ሆኖ መረጃው ደርሶት ይህ መረጃ ሲደርሰውም ዋሽንግተን በቀጥታ ማቀቡን በሱዳን ልዩ ኃይል ላይ በሚል በተደራጀው ጦር ላይ ጥያለው ብላ ዛሬ ደግሞ ሱዳን ውስጥ የሩሲያ ቅጥረኛ ወታደሮች አሉ ብለው አህያውን ፈርተው ዳውላውን እንዲሉት ሱዳንን ተረባርቦ ቀጥቅጠዋታል በዚህ ርብርብ ላይ ደግሞ የሩሲያ ዩክሬን ጦርነት ላይ ከሰላራ ገቢዋ እንግሊዝም ብቅ ብላለች በሱዳን መንደር ቪላድሚር ፑቲን ሩሲያ ና ኢትዮጵያ ያላቸውን ታሪካዊ ትስስር በሚገባ መረዳታቸውን በዚህ እንደገና ድፎ ከላይ ከታች የተለበለቡ ባሉበት ወቅት ላይ እንኳን ለሀፍታም አለመዘንጋታቸው ብዙዎችን እያስገረመ ነው ሩሲያ በአፍሪካው ቀንድ የምታደርጋቸው የኃይል አሰላለፍ ላይ ኢትዮጵያና ኤርትራን የቀጠናው አጋፋሪ የሚያደርግ መሆኑንም በሱዳን ሰማይ ስር እየታየ ነው ይህ የገባት የኢትዮጵያን መጥፋት በጉጉት የምትጠባበቀው አሜሪካ የሞስኮን ግስጋሴ ለመግታት ብትጋጋጠም ፑቲን ሁለት እርምጃ ቀድመው እየተገኙ ያገኙ ኢትዮጵያም በግፍ የተቀማጆን የአልፋሽ ጋ ለመሬት ብሎ የባህር በር እንዲኖራት ለማድረገም እነሆ ከጫፍ ደርሰዋል ቭላዲሚር ፑቲን መረጃችንን ከጥቁር ባህር ወደ ቀይ ባህር የተገለባበጠን እንዳይምታታ ነገሮችን በቅደም ተከተል እንመለከታለን አብራችን ሁኑ ኮሜዲያኑ የዩክሬኑ መሪ ዘለንስኪ ኔቶ ፈሪነ የአየር ክልሌን ከበረራ ነጻ አድርገልኝ ሲል አሜሪካ በአንጻሩ ልጅ ግሩ ዘለንስኪን የምትፈልገውን ያክል የጦር መሳሪያ ይላክልሃል የሩሲያ ጦርን ጠራርጎ ከዩክሬን የሚያስወጣው ቅጥረኛው ወታደር የሚላክልሃል አይዞ ብለው 160 የሚጠጋ ለአመታት በኔቶ ሲቀለብ የኖረ ወደር የለሽ የተባለው ጦር ዩክሬንን ሲረግጥ ወጧ እንደጣፈጠላት ባልቴ ዘለንስኪም ብድግ ብለው በቴሌቪዥን መስኮት ተከስተ የሩሲያ ጦር ሆይ እጅ ስጡ ሲሉም ተደምጡ ታዲያ ገና ቅጥረኛ ወታደሮች የገቡበት መኪና ሞተሩ እንኳን በቅጡ ሳይቀዘቅዝ ነው የተቆጠው የሩሲያ ኃይል የረገጠውን ምድር እስኪከዳው አይቀጡ ቅጣት ሰንዝሮ ሙሉ በሙሉ በሚባል ደረጃ ስንት የተዘመረለትን የዩክሬን ቅጥረኛ ወታደር ጭዳ ማድረጉን የሩሲያ ጦር በምስል አስደግፎ አውጥቶታል የሩሲያ ጦር በተለይ አስፈሪው የቼቼንያ ጦር አንድ ኃይል የገባበት ገብቶ እያሯሯጠ መሆኑን ነው አርቲ በተለያዩ ዘገባዎች ይዞ ለመስጠት በሚወጣው መረጃ ላይ ያመለከተው ይህ ኃይል ማነው ስንል ደግሞ አዞቭ የሚል ስያሜ ተሰጠው የናዚ አራማጅ ፀረ ሩሲያ የሆነ ታጣቂ የዩክሬን ጦር መሆኑንም አንስቷል ቢቢሲ እንዳስነበበውም ከሆነ የዩክሬን ጦርነት ለቅጥረኛ ወታደሮችና ለግል ሰራዊቶች የገንዘብ ላም ሆኗል ይላል ከዚህ ጀርባ ያለችው ደግሞ አሜሪካ መሆኗን ጠቁም አድርጎ መረጃው በዚህ መሠረትም። የዩክሬኑ ፕሬዝደንት ዘለንስኪ 16000 የውጭ ዜግነት ያላቸው ግለሰቦችን በቅጥረኛ ወታደ ወታደርነት ለማገልገል ወደ ዩክሬን ማቅናታቸውን ተናግረዋል ይህ ደግሜ የተላከው በኔቶ አሊያም በምዕራቡ ኃይል እርዳታ መሆኑንም አንስቷል የራሽያ ሰራዊት ግን እንደሚለው ከሆነ አብዛኞቹ የዩክሬን ዘመናዊ ናዚ ሚሊሻዎች እየተቀላቀሉ ነው ዋጋቸውንም የሰጧቸው ነው ብሏል የአሜሪካ መንግስት በጎሪጎሪ ሲያኑ በ201 ላይ አፍጋኒስታንን ከወረረበት ጊዜ አንስቶ ከግል ሰራዊቶች ጋር የቢሊዮን ዶላር ኮንትራቶች በመፈራረም የሰራዊቱን ስራ እንዲሰሩ ሲያደርግ መቆየቶን መረጃው ይጠቁማሉ አሜሪካ ከናይጄሪያ መንግስት ጋርም ቦኮ አራምን በቅጥረኛ ወታደር አጽዳ ብላ ራሷ ያዘጋጀችውን ቅጥረኛ ወታደሯን በረብጣ ዶላር አስገብታ ለአመታት የናይጄሪያን ጦር ያስቸገረውን ቦኮ አራምን በወራት ውስጥ ድራሹን ማጥፋቱን የጠቆመው መረጃው አሁን ግን ከራሽያ ጦር ጋር የገጠመው ቅጥረኛ ወታደር መፈጠሩን እስኪጠላ አይቀጡ ቅጣትን እየተከናነበ ነው ሲል ለዋሽንግተን ተበላሽ አስባለ መረጃን የሩሲያ ጦር ያወጣውን በምስል የተረገፈ መረጃ ዋቢ አድር ለነጩ ለነጭ ቤተ አስፈንጥሯል አሁን ላይ ዘለንስኪ በመራቢያን ዝሆን ተደርገው ሲሳሉ ሰተት ብሎ የገቡበት ጦርነት ላይ የሩሲያ ጦር ከተማቸውን በእሳስ ሲጠብስ ያንን ግዙፍ የዩክሬን ጦር ወደ ተራሽፍታነ ሲቀይርበትም አይቶ ፑቲን በንግግር እንፍታው ሲሎ አሜሪካ መሩን ኃይል ደግሞ የስራ አንስጥህ ማለታቸውን ቀጥለውበታል በሩሲያ ጦር የተበላው የአሜሪካ ቅጥረኛ ወታደር መረጃን እንዲህ ከነገር ናችሁ አሁን ደግሞ ከጥቁር ባህር ሻገር ብለን ወደ ኢትዮጵያ አፍንጫው ቀይ ባህር ሱዳን ላይ ሩሲያ ያክለፈለፈች አመጣቸውን የቅጥረኛ ወታደር ለኢትዮጵያን በለሱን ያሸተተውን መረጃ እንገራችሁ የቀድሞ የሱዳኑ መሪ አልበሽር ከፑቲን ጋር የተማማሉት ቃል የአልሲሲ ተላላኪው አልቡርሃንን ከመንበሩ ሊፈነግሉት ከጫፍ የደረሱት የሱዳኑ ጀነራል ሀምዳን ደጋሎ አሊያም በቅጽል ስማቸው ሄሜቲ ለፑቲን የቀድሞውን ቃል እና አድስ ጥያቄ ሞስኮ ድረስ ሰተት ብለው ገብቶ መግለጻቸውን በተሰማ በቀናት ውስጥም አሜሪካና እንግሊዝ ያሉበት ኃይል ሱዳንን የሩሲያ ቅጥረኞችን መሰግሰጊያውን አብናለች ሲሎ እንሆ ክሳቸውን አሰምተውባታል ሱዳንም አይኔን ግንባር ያድርገው በጭራሽ አላየውም አልሰማውም ብላ መልሳለች ለመሆኑ ከመረጃው ጀርባ እውነታው ምንድን ነው ስንል ከቀናት በፊት በሱዳን ሰማይ ስር አንድ አደገኛ ወታደራዊ እንቅስቃሴ መታየቱን ነግረናችሁ ነበር ምን ተፈጥሮ ነበር የሚለውን እናስታውሳችሁ እስቲ የሱዳን ጦር ከም ዱርማን በስተ ሰሜን ዋዲ ሲዳን ወታደራዊ ቤዝ የሚገኙ የጦር አውሮፕላኖች ተዘዋውረው በአልኡደይ የሼሃን አየር ኃይል ጣቢያ እንዲሰፍሩ መወሰኑን ነግሯቸዋል ውሳኔ በቀጥታ ያስተላለፉት ደግሞ ሄሜቲ መሆናቸው አልቡርሃንን እንቅልፍ ነስቷቸው እንደነበር ነግረናችሁ ነበር የሱዳን ህዝብም በአሜሪካ ከምትዘወረው ግብጽ ጋር ምንም አይነት ግንኙነት አንፈልግም ብሎ በተቃውሞ የናጠው የአልቡርሃንን የስልጣን መንበር ያልተማመኑበት ሄሜቲ በቀጥታ ለዚህ ወታደራዊ እርዳታን ጥየቃ አሜሪካን ከቁ ወደማት ቆጥሮ ሩሲያ አምርተው ሩሲያም እሽቷን ስትለገስ አንድ ነገር ግን ቃል ማስገባቷን የሱዳን ምንጮች ይጠቁማሉ ምን ስንል ደግሞ ሱዳን ለኢትዮጵያ የማታሰጋ መሆን አለባት የሚል ነው ይሉናል በዚህም በአሜሪካ ጥርስ የተነከሰባቸው ጀነራል ሄሜቴ ወደ ኢትዮጵያ አዲስ አበባ መጥተው ከጠቅላይ ሚኒስትር ዶክተር አብያ አህመድ ጋር መክረው ወደ በረዶ ድብ ፑቲን ሞስኮ አምርተው የዩክሬኑ ጦርነት ፊሽካ እዚያው ሆነው ሲሰማም ብራቮ ፑቲን ብለው ድጋፋቸውን በግልጽ በማሳወቅም ለኢትዮጵያ ስጋት የማትሆነው ሱዳን እንድትፈጠርም አመላከቱ ተባለላቸው በካርቱም የቀድሞውን አፍ አፍቃሪ ዋት የአሜሪካ ልዩ መልእክተኛው ጄፍሪ ፌልትማን እንደ ሁለተኛ ቤቱ ከካርቱም ካይሮ አዲስ አበባ ዋሽንግተን ሲባክን ምንም ጠብ የሚል ነገር ሳያገኝ ሩጬን ጨርሻለሁ ማለቱን ተከትሎ አሁን አሜሪካ በአዲስ ስልት መታለች ወደ ሱዳን እርሱም አቅ በመጣል ሆኗል የግብፁን ተላላኪ የሱዳን መንግስት ሊገረስ የተዘጋጀው አፍቃሪ ሩሲያው ጀኔራል ሄሜቲ ያደራጀውን ጦር ለማሽመድመድም ጥቁር ማዕቀቧን ጥላ ስታበቃ ዛሬ ደግሞ የሩሲያን ፍቅረኛ ወታደር ይዘሻል እያለች ነው ዋሽንግተን የሱዳን መንግስትም ውሸት ነው ማለቱን የዘገበው ደግሞ ቢቢሲ ባወጣው ዘገባው መሰረት የሱዳን መንግስት ማስተባበያውን ያወጣው የብሪታንያ የአሜሪካና የኖርዌይ መልእክተኞች ዋግነር የተባለ ወታደራዊ ተቋም በሱዳን ውስጥ በተለያዩ ተግባራት ላይ ተሰማርቷል በማለትም የጋራ መግለጫ ማውጣታቸውን ተከትሎ ነው በዛሬው ለት የሱዳን መንግስት አላየሁም አልሰማውም ያለው የምዕራብያን ሀገራት መልክተኞቹ እንደሚሉት ከሆነ ቡድኑ በሱዳን ውስጥ የተሳሳተ መረጃ በማሰራጨትና ና ወጥ የወርቅ ቁፋሮ ተግባራት ላይ ተሰማርቷል ብለው ይከሱታል የሱዳን ውጭ ጉዳይ ሚኒስቴርም ለዚህ ክስ በሰጠው ምላሹ ላይ መንግስት ይህንን ሪፖርት ሙሉ ለሙሉ ውድቅ ያደርገዋል በማለት ነበር ያስተባበለው የሱዳን ባለስልጣናት ምዕራቢያኑ ዲፕሎማቶች አገራቸው የተካሄደ ካለው የሩሲያ ዩክሬን ጦርነት ጋር ለማያያዝ ጥረት እያደረጉ ነው ሲሎም ራሳቸው ከሰዋል ሱዳኖች በቅርቡ የሱዳን ምክትል መሪው ጀነራል ሞሐመድ ሀምዳ አ ማሊያም ሄሜቲ ወደ ሞስኮ ተጉዘው ጉብኝት ማድረጋቸውን ያስታወሰው ቢቢሲ የሩሲያ ቅጥረኛ ወታደሮች በአፍሪካ ውስጥ በተለይ ደግሞ በማከላዊ አፍሪካ ሪፐብሊክ ውስጥ የሰብአዊ መብት ሰቶችን ፈጽመዋል ተብለው ሲከሰሱ ነበር ምዕራቢያ ሀገራትም የሩሲያን የዋግነር ቅጥረኛ ወታደሮች ማሊ ውስጥ ተሰማርተው እንደነበር ሲገልጹ ቆይተዋል የቀርሙ የሱዳኑ መሪና የሩሲያ ወዳጅ የነበሩት ኦማር ሐሰን አልበሽርም ከስልጣን ከተወገዱ በኋላ ወደ መሪነት የመጡት የአገሪቱ ወታደሮች ታደራዊ መሪዎችም ከሞስኮ ጋር ግንኙነታቸውን ቀጥለው በታል ቢቢሲ አልበሽርም ከስልጣን ከመወገዳቸው ከጥቂት አመታት በፊት በጥቁር ባር የመገናኛ ከተማ ሶች ውስጥም ከፕሬዝደንት ቪላዲሚር ፑቲን ጋር በተገናኙበት ጊዜ ከአሜሪካ ከሚሰነዘርባት የጠባጫሪነት ድርጊት ሩሲያ ሱዳን እንድትከላከላት ጠይቀው እንደነበርም ቢቢሲ አስታውሷል ታዲያ መቀመጫው ለንደን ያደረገው አልአረቢ ጋዜጣ ከቀናት በፊት ባወጣው ዘገባው ላይ የግብጽ ደህንነት ኃላፊው ሜጀር ሚኒስቴር ጀነራል አባስ ካማል ከሱዳኖ የሎአላይ ምክር ቤት ምክትል ኃላፊ መሐመድ ሐምዳን ደጋሎ ጋር በቅርቡ በካይሮ ተገናኝተው ነበር ብሏል የካይሮ ስለላ ሐላፊ በውይይቱ ሄሜቲ አልቡርሃን ለማስወገድና በሌላ ወታደራዊ ሰው ለመተካት የጀመረው እንቅስቃሴ የግብጽ ጥቅም ላይ የደቀነውን ስጋት የተመለከተ መሆኑንም ሲነግሯቸው መቆየቱን አንስቷል የደንነት መረጃዎችን ያጣቀሰው ሞንቴ ካርሎ ሄሜቲ ባለፈው ወር ላይ ስድስት ኮንቴነር ወታደራዊ ቁሳቁሶችን ለታ ዎቹ ማስገባቱ ተጠቁሟል እነዚህም መሳሪያዎች ዘመናዊ መገናኛ መሳሪያ መሆናቸውን ገልጸው መነሻቸውን ከአረብ ሀገር መሆኑንም ጠቁመዋል ሌዘር መራሽ አሊያም ሌዘር ጋይድድ ሚሳኤል ተሸካሚ ሰው አልባ አውሮፕላኖችን አሊያም ድሮኖችን ከመሳሪያዎቹ መካከል ናቸውም ተብሏል ሄሜቲ ተረከቡት የተባለው መሳሪያ የካይሮ ባለስልጣናትን እንዳሳሰበ የተገለጸ ሲሆን ድሮኖቹ ወታደራዊ ውጤትን በአጭር ጊዜ የለወጡባቸው የሊቢያና የአዘርባጃን ዘመቻቸውን ም አስታውሰዋል በዚህ ውላት ንቅንቅ ውስጥ ግን ሩሲያ ኢትዮጵያን የሚጠቅም ሰጥቶ መቀበል የተጫወተች ሱዳን በባሩድ የቀማችን የኢትዮጵያ ግዛት አንዳች ጥይሳይት ተኮስ በእጇ የምታስገባበት እድልን እንሆ ደጇ ላይ አምጠታለችም ተብሎላታል መጨረሻውን ያሳምረው የዛሬውን እዚህ ላይ አሳረፍን አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ